በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ አራት በዘች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመራሴ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህንም አባት ትሩፋቱንና ገርሉን ሰው ተናግሮ ሊፈጽመው አይችልም እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊትን በመትካት ለድሆችና ለምስኪኖች በመራራት ተጠምዶ የሚኖር ነው ከዚህም በኋላ መራ ስለሚባል አገር ኤጲስቆጶስ ሲሆን ዘንድ የክብር ባለቤት ጌታችን መረጠው መንጋውንም እንደ ሐር ያጠበቀም ከአዲዲዮ ቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያች አገር ደረሰ እርሱም ቅዱስ ቶማስን ወደ እርሱ ያቀርቡት ዘንድ ጭፍሮቹን ላከ እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት ደሙም እንደ ውሃ ፈሰሰ ከዚህም በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው ቅዱሱም እንዲህ ብሎ መለሰለት እኔ ከሕያው እግዚአብሔር ልጅ ከጌታዬና አምላኬ መድኃኒት ኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ሥቃይን አሰቃየው የነዳጅ ድብድፍን አፍልተው በላዩ በአፉና በአፍንጫው ውስጥም ጨመሩ እንዲህም እያደረጉበት እስከ ብዙ ዘመናት ኖረ የሌካሪያን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም ሌሎች ብዙዎች ሰዎችን ያስፈሯቸው ዘንድ የክብር ባለቤት ጌታችንና አምላካችን መድሃኒታችን ኢየሱስ ክርስቶስን የሚክዶት ዘንድ የስቃዩን ዘመን አስረዘሙ እንጂ እርሱ የክብር ባለቤት በሆነ በጌታችንና በአምላካችን በመድሃኒታችን በኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱን ከሃዲያን በተሸነፉ ጊዜ ስለ ስህተታቸው የሚዘልፋቸው ስለነበር ስለዚህ በጨለማ ቦታ ጣሉት በዚያም ሀያ ሁለት ዓመት ኖረ ካህዲያንም በየአመቱ ወደ ገብተው ከህዋሳቱ አንዱን ይቆርጣሉ ከዚያም ቦታ አፍንጫውን ከንፈሮቹን ጆሮዎቹን እጆቹንና እግሮቹን ቆረጡ መንጋዎቹም ያረረፈ መስሏቸው በየአመቱ መታሰቢያውን ሊያደርጉ ሲያደርጉ ኖሩ ነገር ግን አንዲት ክርስቲያናዊ ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር እሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች ጻድቅ ቆስጠንጢኖስም እስከነገሰና የቀናች የክርስቶስን ሃይማኖት ክብር እስከገለጠ ድረስም እንዲህ ሲሰቃይ ይኖረም ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሀገሮቹ ሁሉ በሆኔ ቤት ያሉትን የሚፈቷቸው ዘንድ አዘዘም ይህችም ሴት ሂዳ ስለ ቅዱስ ቶማስ ከእርሱ የሆነውን ሀያ ሁለት ዓመት ተጥሎ እንደኖረም ለካህናቱ ነገረቻቸው በውስጡ ወደሚኖርበትም ቦታ መራቻቸው እነርሱም አንስተው ተሸከሙት እየዘመሩና እያመሰገኑም ወደ ቤተ ክርስቲያን አደረሱት በቤተ መቅደሱን ፊት ለፊት በወንበሩ ላይ አስቀመጡት ምመናንንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጹ ህዋሳቱን የሚሳለሙ ነበር ንጉሥ ቆስጠንጢኖስም የከበሩ የሶስት መቶ አስራ ስምንት ኤጲስቆጶሳትን የአንድነትን ጉባኤ በኒቅያ አገር በሰበሰበ ጊዜ ይህ የከበረ ቶማስ ከሳቸው አንዱ ነው ንጉሱም ወደ እነርሱ ገብቶ ሰላምታ ሰጣቸውና ከእርሳቸውን ብራኬ ተቀበለ የዚህ የቅዱስ ቶማስን ተጋርሎውን በነገሩት ጊዜም ወደ እርሱ ቀርቦ ሰገደለት ህዋሳቱም ከተቆረጡበት ላይ ተሳለመው አዝኖና እጅግም አድንቆ ህዋሳቱን ዳሰሰው ፊቱንና አይኖቹንም አሻሸው ካዲ አሬዎስንም ተከራክረው ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት ከዚህም በኋላ መንፈስ ቅዱስ እንዳሰማራቸውና እንደመራቸው የሃይማኖትን ትምህርት በታቸው ተናገሩ ሕግና ሥርዓትን እና መንፈሳዊ ፍርድንም ሰሩም ከዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ ካህናቱንና መንጋዎቹንም ሁሉ ሰብስቦ አነበበላቸው እርሱንም እንዲያስተውሉት እንዲጠብቁትም በመጠበቅም እንዲጸኑ አዘዛቸው ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ የሹመቱም ዘመን አርባ ዓመት ነው በዚህም እግዚአብሔርን አገለገለው ለእግዚአብሔር ምስጋና ይሁን በዚህ ተጋዳ አባት ጸሎትም ሚማረን በረከቱም በአገራችን በኢትዮጵያ በህዝበ ክርስቲያን ሁሉ ላይ ለዘላለም ዋዝሮ ይኑር አሜን ሰላም ለቶማስ አባላት ይሁ ግሞድ እስከ አስተራየ ህብሩ በአምሳለ ውይ እስከ አንከረ ንጉስ በነፅሮ ገድሉ ወሰላም ለዘመስሌሁ ምቆሃን እድ አይላፈ ክርስቶስ ተሰአቱ በፍቅድ በዝችም ቀን ታላቅ የከበረ ሀዲስ ሐዋርያ የትሩፋትን መምር የሆነ አባታችን ቅዱስ ተክለ ሃይማኖት አረፈም የዚህም ቅዱስ የአባቱ ስም ዛብ የእናቱ ስም እግዚሐርያ ነው እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ከወገኖቻቸው የሆኑ ናቸው እግዚአርያ መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ ከዚህ በዚህም ነገር እያሉ የዳሞት ገዥ ሞተ ለሚን ሰይጣን አነሳሳው የሸዋን አውራጃዎች እስከጀማድ ገዛ ድረስም የሀገር መኳንንቶችም በየተራቸው ሚስቶቻቸውን ይሰጡታል ከማረከውም ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል በዚያም ወራት ወደ ጽላለሽ ደርሶ ብዙ ክርስቲያኖችን ገደለ ክርሳቸውም የሚበዙትን ማረከ ጸጋ ዛብም ከግድያ ፍርሃት የተነሳ ሸሸ አንድ ወታደርም ተከተለው እርሱም ወደ ባህር ተወርሮ ገባ በእግዚአብሔርም ፈቃድ በባህር ውስጥ ተሸሸገም ሚስቱን እግዚአርያንም ወታደሮቹ ማረኳት ወደ መቶ ለሚማ ደረሷት ባያትም ጊዜ ውበቷንና ላያን አደነቀ በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት አስጌጣትም የጋብቻ ስርዓትንም ማዘጋጀት ጀመረ ለሰርጉም እንዲሰበሰቡ ወደ መኳንንቶች ሁሉ ላከ እግዚአብሔርም ይህን በሰማች ጊዜ ከአለም ጋር አንድ ከመሆን ያድናዘን በብዙ ልቅሶ ወደ እግዚአብሔር ጸሎትን አደረገች ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር ወደ ምድረ ዘውረር ያድርሶ ወዲያውን ወደ ቤተ መቅደስ አስገብቶ በሴቶች መቋሚያ አቆማት ባሏ ጸጋ ዛብም ከማይጠንት ጋር በወጣ ጊዜ እንደተሸለመች ቁማ አያት አድንቆ በልቦ ይህች ሴት ምንድናት ወደዚህ ዝማ እናመጣት አለ የማጠንቱንም ስራ ጨርሶ ወጣ በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአብሔር እንደሆነች አገኛት እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው የዜናው መሰማት በዓለም ሁሉ የሚደርስ የተባረከ ልጅ የወልዱም ዘንድ እንዳላቸው ነገራቸው አበሰራቸውም ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታሳስ ወር በሀያ አራት ተወለደ በፀጋ ዛብና በእግዚአብሔር በቤታቸው ታላቅ ደስታ ሆነ እና ከጎረቤቶቻቸውም ጋር ደስ አላቸው ለክርስትና ጥምቀትም ባስገቡት ጊዜ ፍሳ ጽዮን ብለው ስየሙት ሕፃኑም አደገ ድንቅ ታምራትንም እያደረገ እውቀትና ኃይልንም ተመልቶ በመንፈስ ቅዱስ ጸና ከዚህም በኋላ ዲቁና የሾመ ዘንድ አባ ጌርሎስ ወደ ተባለ ጳጳሳት ወሰዱት በዚያንም ዘመን በዛጉ መንግስት የእስክንድር አገር ሊቀ ጳጳሳት አባ ብንያሚን ነበር ወደ ጳጳሱን ባደረሱ ጊዜ ይህ ልጅ የተመረጠ ቃ ይሆናል አለውለው ቢተናገርለት። የዲቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ ጎልማሳም በሆነ ጊዜ አራዊትን ሊያደኑ ወደ ዱር ሄደ ቀትር ሲሆንም የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መልኩ በሚያምር ማሳምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው ወዳጅ አትፍራ እንግዲህስ የኃጢአተኞችን ነፍስ ወደ ህይወት የምታጠምር ትሆናለህ እንጂ አራዊትን የምታድን አትሆንም ስምህም ተክለ ሃይማኖት ይሁን እንደ ኤርሚያስና እንደ አጥማቂው ቅዱስ ዮሐንስ እኔ ከእናተ ማዘን መርጫ ያለውና እንሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ስልጣንን ሰጠው ርኩሳን ከሁሉ በላይ አጋንንትንም ከሁሉ በላይ ታሳድዳቸዋለ ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ አለምንም ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅመዋል እያለ አቤቱ እንደተከፈተ ትቶ ምርጉዙን ይዞ በሌሊት ወጣ ከዚህም በኋላ ወደ ጳጳሳት ሄዶ የቅስና ሹመት ተቀብሎ ለሸው ሀገር ሁሉ ወንጌልን መስበክ ጀመረ አስራ ሁለት ሺህ ሶስት መቶ ነፍስ ያህል አጠመቀ ለጣዖት የሚሰውበትንም ሁሉ ሻረ በውስጡ የሚኖሩ አጋንንት እስከ ድረስም አጸዶቻቸውን ሁሉ ቆረጠ ሁለተኛም ወደ ዳሞት ምድር ሂዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችንም አሳምነ ከሀዲመው ተለሚም ብዙ ወራት ተቃውመው ተቃወመው በጉማሬ የመጥ ማጥመጃ ውስጥም በመጨመር ብዙ ጊዜ ወደ ገደሉ ረወረው እርሱ ግን በደህና ይመለሳል ጸጋው ሊወጋው ደግሞም ሊወጋው ጦር ወረወረ ጦሩም ተመልሶ እጁን ዘግቶ እጁን ወግቶ ተጠመጠመበት በተሰቃየም ጊዜ አባታችንን ለመነው እርሱም የክብር ባለቤት በጌታችን እና በአምላካችን በመዳኒታችን በኢየሱስ ክርስቶስ አሳምኖ አዳ ነው የተጠመጠመበትንም ጦር ፈታለት ቀናውንም መንገድ የሚያጣምሙ ማርተኞችንም አጠፋቸው ከዚህም በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ አይተው የአገር ሰዎች ሁሉም ከንጉሳቸው ጋር አመኑ የክርስትና ጥምቀትንም አጠመቃቸው ቤተ ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው በቀናች ሃይማኖትም አጸናቸው ከዚህም ሁሉ ጋር በጾም በጸሎት በስግደት ሁሉ ሁልጊዜ ያለማቋረት ተጠምዶ ይጋደል ነበር ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸዋል የክብር ባለቤት በሆነ በጌታችንና በአምላካችን የመድኃኒታችን ኢየሱስ ክርስቶስን በማመን ያጸናቸዋል እዚህም በኋላ በኤልያስ ሰረገላ ተቀምጦ ወደ አማራ አገር ሄደ በገር ተጸምዶ ወደሚኖርበትም መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ ባሪያ ሲያገለግል ኖረ በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር የሞተውንም እስከ ማንሳት ድረስ ከደውያቸው ይፈውሳቸው ነበር በዚያም አስራ ሁለት ዓመት ከሆነ በኋላ ሐይቅ ወደሚባል ቦታ ወደሚኖር ወደ ኢየሱስ ሟ የእግዚአብሔር መልአክ እንዳሰሰ ሄደ ከእርሱም የምንኩስና ለብስ ቀሚስና ቅናትን ተቀበለ ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዬ አራተኛ ከሆነ ከአባ ዮሐኒ ዘንድ ቆብንና አስኬማን ተቀበለ ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ሰዎቹን ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን ተቀበለ ከዚያም ወደ ሸዋ ምድር ተመልሶ የአባት ወንድም ልጅ የሆነ አባ ዜና ማርቆስን አገኘው በወግዳ በረሃም በአንድነት ኖሩ ከዚያም ግራሪያ ወደሚባል ሀገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ በቀንም በሌሊትም ከዚያ አይወጣም ነበረ ከጥቂት ቅጠልም በቀር እህልን አይቀምስም መጠጡም ጥቂቷ ነበር ብዙ ወንዶችንና ሴቶች ሴቶቹን ወደ እርሱ መጥተው መነኮሳቶች ሆኑ በአንዲት ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ እርስ በርሳቸውም አይተዋወቁም እነርሱም እንደ ህፃናት ናቸው በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም ከዚህም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ ይህንም ማድረጉ በመደገፍና በመደገፍና በመተኛት እንዳያርፍ ነው በዚያም እግሩ ከቅልጥም ውስጥ ሲሰበር ሰባት አመት ቆመ በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ ከዚህም በኋላ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከእርሱም ጋር እመቤታችን ቅድስት ድንግል ማርያም ደግሞም የከበሩ ነቢያትና አርያት ሁሉም ሰማይታትና ጻርቃን የጳጳሳት አለቆች የመላእክት አለቆችም ከሰራዊቶቻቸው ጋር አሉ መድኃኒታችንም እንዲህ አለው ወዳጄ ሆይ አንተ በመከራ አይመሰልከኝ እኔም በመንግስቴ ከእኔ ጋር እንድትመልስ እንድትመስለኝ አደርግሃለሁ እንሆ የዚህ ዓለም ድካምህ ተፈጸመልህ በእኔ ዘንድም የምቀበለው ሆነ ከእንግዲህስ መንግሥተ ሰማያትን ተወር ዘንድና እነሆ ስምህን ለሚጠራ መታሰቢያህን ለሚያደር ገድልህንም ለሚጽፍ ለሚያነበውና ለሚሰማውም ቤተ ክርስቲያንን ለሚሰራ በስምህ መባ ለሚሰጥ ለድሆችም በስምህ ለሚመፀውት በመታሰቢያህም ቀን ለሚቆርብ ስለአንተ በጎ ስራ ለሚሰራ ሁሉ እኔ እስከ አስር ትውልድ እምርልሃለሁ አባታችንም እጅግ ደስ አለው ለጌታችንም ሰገደ ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት ከዚህም በኋላ ወደ አባታችን በንዳድ በሽታ ጥቂት ታመመ እድሜውም ዘጠና ዘጠኝ ዓመት ከስምንት ወር ከአንድ ቀን ሆኖት በለመለመ እርግና አረፈም በመዘመርና በማመስገን በክብር በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት ለእግዚአብሔር ምስጋና ይሁን እኛንም በአባታችን በቅዱስ አብነ ተክለ ሃይማኖት ጸሎት ይማረን በረከቱም በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለሙ ጸንቶ ይኑር አሜን ሰላም እብል እንበላአርምሞ አርምሞ በጽዋዬ ኪያከ አበ ወኪያከ ረዳዬ ተክለ ሃይማኖት መዋይ እንዘትፀን ተስፋ ትንሳኤ ኣፅናይ ከ መዋይ ጋር ክል ወምስቴ ማ ኣሂረም ከ ጎርየ ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የእረፍቷ መታሰቢያ ነው ዳግመኛም የአብርሃም የኢስሐቅ የያዕቆብን መታሰቢያቸው ነው በረከታቸውም በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን አንድ አምላክ በሆነ በአብ በመንፈስ ቅዱስ ስም ነሐሴ አምስት በዚች ቀን ቅዱስ እንድሪያኖስ በሰማይትነት አረፈ በዚችም ቀን ቅዱስ አባት አባ ቢጻሪዮን አረፈ በዚችም ቀን የሰማያት ኤልያኖስና የእህቱ አውዶክስያ መታሰቢያቸው ነው እግዚአብሔር ምስጋና ያሁን እኛንም በቅዱሳን መላእክት ጻድቃን ሰማያታት ደናግል መነኮሳት አበው ቀደም ይልቁንም በሁለት ወገን ድንግል በምትሆን በመቤታችን በቅዱስተ ቅዱሳን በድንግል ማርያም ረዴትና በረከቷ አማላጅነቷም በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር ዛቅረብኩማ ሌታ ዘኪራ ይ ላፈ ምለተፀምዱከ ዘልፈ ነብ ተወከብ ዘንዴተ ከእግዚኦ ተረሰይከዚዮ ፀሪቀመለት ኩፈ ምላቡ ላን ዘተርፈም ነቢያት ቅዱሳን ዋርያ ሰባኪያን ሰማቶ ፃርቃን ደናገለ ሃይዲ ወመነኮሳት ሄራን ባህርኩ ባርኮ ጉባኤ ዛቲ መካን ዝካረጋይ ልቁኑስፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ ንበቦ ለዘተርኮሙ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ባይ ሰቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን ይህ ድርሳን በሁለት ወሪያን የክርስቶስ ምስክር የእግዚአብሔር ጋር የቅዱስ ጊዮርጊስ በዓል መተባበራቸውን የሚናገር የመተባበር መጽሐፍ የሚባለው ነው የመቤታችን የቅዱሰ ቅዱሳን የድንገል ማርያም በረከቷ አማላጅነቷ የሃያሉ የቅዱስ ጊዮርጊስ ልመናው በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር አሜን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጸጋ ስለ ሁላችሁም እግዚአብሔርን አመሰግነዋለሁ ማመናችሁ በመላው ዓለም ተሰምታለችና አምላክን ከወለደች ከመቤታችን ከቅዱስ ድንግል ማርያም ጋር አንድነት ያላችሁ መመናን ሆይ ሰምታችሁ ደስ ይበላችሁ ዘንድ ደስ ይላችሁም ዘንድ በፍቅሩም ትጸኑ ዘንድ የሰማይቱ የቅዱስ ጊዮርጊስ የክብሩን ዜና አጽፍላችኋለሁ ስሙ የእመጣሀይን በተከተለው ብርህ ኮከብ በሚሆን በቅዱስ ጊዮርጊስ ላይ ያደረገውን የእግዚአብሔርንም የጸጋውን ብዛት ነግራችኋለሁ ይኸውም ኢየሱስ ክርስቶስ ነው የማይጠልቅ ፀሐይ የማይጠፋ መብራት በቅዱሳን ላይ ዘወትር የሚያበራ ፀሐይ ተብሎ በመጽሐፈ ኪዳን እንደተነገረ ያንን ፀሐይ ቅዱስ ጊዮርጊስ ተከተለ በኢየሱስ ክርስቶስ በብርሃኑ ፋና መንገዱን ሄደ እኔ የዓለም ብርሃን ነኝ የሚከተለኝም በሕይወት ብርሃን ውስጥ ይኖራል እንጂ ወደ ጨለማ አይሄድም ተብሎ በቅዱስ ወንጌል እንደተነገረ ዳግመኛም ጨለማ ሳያገኛችሁ በብራን ተመላለሱ ብሏል በጨለማ የሚሄድበትን አያውቅምና ብርሃን ሳለላችሁ በብርሃን እመኑ! ብርሃን ልጆች እንድትሆኑ ኤርሚያስም እስራኤል ተመለስና ብርሃንን ያዝ ብሏል ሰማይቱ ቅዱስ ጊዮርጊስ ብርሃናዊ አይል ወዶ በብራን ተመላለሰ በኢየሱስ ክርስቶስ ብርሃንነትም እየተመላለሰ ወደ ንጉስ ዱዲያኖስ ደረሰ በዛም የዱዲያኖስን የልቦና አይን የሰባ ነገስታትን አይነ ልቦና ያሳወረች የበደል ጨለማ ተስፋፍታ ባገኘ ጊዜ የኃጢአት ጨለማ አላሸነፈችውም አለምን የጎዳች ኃጢአት በሕይወት ጎዳና ላይ አላሰናከለችውም በሕይወት ብርሃን ተመላልሷልና ከጣሉበት ከደብረ ድራስም ተነሳ ፈጥኖም እየሮጠ ወታደሮቹን ተከተላቸው ከሙታንም እንደ ባዩ ጊዜ በክርስቶስ የምትሰጠውን ማይተብ ጥምቀትን ስጠን እያሉ ጮሁ በአብ በወልድ በመንፈስ ቅዱስም አጠመቃቸው የሃይማኖትንም ብርሃን ሰጣቸው በዚህም አካሄድ ከዱዲያኖስ ከእርሱ ጋር ከነበሩ ከሰባ ነገሥታት ዘንድ ቆርሶ ቆመ ደርሶ ቆመ ከሙታን ተለይቶ በመነሳቱም አታፈራቸው። የቅዱስ ጊዮርጊስን ምስጋና መመርመር መናገር የሚቻለው ምንዳበት ምን አንደበት ነው ምንስ አይምሮ ነው ነገር ግን የተሰጠኝን ያህል አመሰግነዋለሁ እንደሚቻለኝም እጹብ እጹብ ብለዋለሁ እውቀቴ ትንሽ የመሆኑንም ያህል ጸጋውን ማመስገኑን አልተውም የቅዱሱ የገናንነቱ ጸጋ የተሟላ እንዲሆን የአይምሮዬን ድካም ትረዳለችና መንፈስ ቅዱስ ይፈቅዳል ስጋም ይደክማል ብሎ ወንጌል እንደተናገረ እኔ ከድህነቴ የጥቂቴ ምስጋናውን መባ እና ምስጋና የተወደደ እንዲሆን በእርሱ ዘንድም በረከትን እንዳገኝ ተስፋ አደርጋለሁ ስላሳነሱ ስላሳነሱ የድሆችን መባ አይነቅምና ስላበዙም የባይለ ጸጎችን መባ አይሻምና ነገር ግን በሃይማኖት ይጠርቃሉ። ብዙ መባ ካገቡት ይልቅ ከአንዲት ድሀ ሁለት መሐለቅ የተቀበለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰዎች ሁሉ ይልቅ ይህችን ሴት ለእግዚአብሔር ብዙ መባ እንዳገባች በእውነት እነግራቸዋለሁ እነሱ የተረፋቸውን አግብተዋልና ያቺ ሴት ግን ከዕለት ራቷ ያላትን ሁሉ አገባች ብሏልና እንዲሁም ንጉስም እና ከአዋቂዎች በብዙ ይመሰገናል ባሪያውም ያመሰግነዋል አገልጋዩም በትንሽ ዕውቀቱ ቢያመሰግነው የንጉሱ ክብሩ አይጎርልም አጢአተኛው እኔም ቅዱስ ጊዮርጊስን ባመሰግነው ከእውቀት ማሳነስ ማነስም የተነሳ ክብሩ አይጎርልም ሃይማኖትን በሚያውቁ ዘንድ ምስጋናው ብዙ ነውና ስለዚህም በመሬታችን በቅድስት ድንግል ማርያም በፍልሰቷ ቀን በሕዝብ መካከል ቅዱስ ጊዮርጊስን ባለ ዛሬ በድንግል በፍልሰቱ አቅን ሆኗልና ምስጋናህም ከምስጋናው አተባብሯልና አንተ ብፁሕ ነ ክብርም ላአንተ ነው እያልኩ አመሰግነዋለሁ ስለ ክርስቶስ ስም በኢድራስ ተራራ የተጣል ካንተ ክብርም ይገባሃል ፈጣሪ ከእንቅልፍ እንደ መቀስቀስ ከሞት አስነሳ ከአስር ክፍል የተቆራረት ስለ መከራህም ጽናት ፀሐይ የተከፈለልህ አንተ ብፁሕ ነ ክብርህም ይገባሃል ስለ ክርስቶስ ስም በእሳት አቃጠሉ ደም በመከራ የተለወጠ አንተ ነ። ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስምም ብለህ ሰባት አመት የተጋደል ከአንተ ነ። ዛሬ መታሰቢያን ለሚያደርጉ ክብር የተሰጠልህ አንተ ነ። ክብርም ይገባሃል በመቤታችን በቅድስት ድንግል ማርያም በፍልሰቷ ቀን በታወቀችው በዓላችን ቀን መለከት ንፉ ነጋሪ ትምቱ እያልክ እያልኩ ጮሃለሁ ዳግመኛም በመዝሙር የቅዱስ ጊዮርጊስ የስማ አጠራር ከመቤታችን ከስሙ አጠራር ጋር አንድ ቢሆን እነሆ መልካም ነው እነሆም ያማረ ነው የቅዱስ ጊዮርጊስ የፍልሰቱ በዓል ከመቤታችን በዓል ጋር አንድ ቢሆን እነሆ መልካም ነው እነሆም ያማረ ነው እያልኩ አመሰግናለሁ። ዛሬ በድንግል በፍልሰቷ በዓል መላእክት በሰማያት ደስ ይላቸዋል የክብሯን ብዛት የልጇንም ክብር ያመሰግናሉ በቅዱስ ጊዮርጊስ ገድልም ዛሬ በማኅበራቸው ደስ ይላቸዋል በድንግል በፍልሰቷ ክብር ነቢያት በየማኅበራቸው ይዘምራሉ የቅዱስ ጊዮርጊስንም ምስጋና ያስከትላሉ የትግሥታቸውን ፍለጋም ተከትሏልና ሐዋርያው ቅዱስ ያዕቆብ ወንድሞቻችን በመከራቸው ለምትታገሱት አብነት ነቢያት አሏችሁ ብሎ እንደተናገረ ጌታችንም ቢሰርቧችሁ ክፉስም ቢያወጡላችሁ ብፁዓን ናችሁ ከእናንተ አስቀድሞ የነበሩ ነቢያትንም እንዲሁ ያሳድዷቸው ነበርና ብሏል ምርጽቃ የተባለ ቅዱስ ጳውሎስም ነቢያት ነገሥታት እንድል እንደነሱ ነሱ የእሳትን ነበልባልንም እንዳጠፉ የአናብስትን አፍም እንደዘጉ ከጦር ስለትም እንደዳኑ በመጋዝ የተረተሯቸው በድንጋይ የወገሯቸው በጢጤ በሳንባ ጠለፍ የገረፏቸው እንዳሉ ተናግሯል ይህም ቅዱስ በነቢያት አምሳል ተጋደለ ዛሬ በመቤታችን በቅድስ ድንግል ማርያም በፍልሰቱ አባል ሐዋርያት የምስጋና መሥዋዕት ይሰዋሉ አከታትለውም ቅዱስ ጊዮርጊስን ያከብሩታል በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም የሞቱ ቅዱሳንን ልናከብራቸው ይገባል ብለው በዲስቀሊያ መጽሐፋቸውም እንዳዘዙ ዛሬ የጻርቃን የሰማያታት ማህበር እመቤታችንን ያመሰግኗታል ቅዱስ ጊዮርጊስንም ያከብሩታል ታግሶ በተቀበለው መከራም ይላቸዋል ታግሶ በተቀበለው መከራም ደስ ይላቸዋል ዛሬ ለእመቤታችን ለቅዱስ ድንግል ማርያም ለፍልሰቷ ክብር ካህናት ዲያቆናት የተወደደ ማዛ አድርገው መንፈሳዊ መስዋዕት ያቀርባሉ ቅዱስ ጊዮርጊስንም አይረሱም የክነታቸው ተባባሪ ነውና ሐዋርያት በሲኖዶስ በክርስቶስ ስም መከራ የተቀበሉትን ሰዎች እጃቸውን አይጫኑባቸው ክህነትም ከእግዚአብሔር ተቀብለዋልና እንዳሉ በየስራቸው ጸንተው የሚኖሩ ሴቶችና ወንዶች መሐይምናን ተሰብስበውም የመሬታችን የቅድስ ድንግል ማርያምን በዓል በማክበር በቤተ ክርስቲያን ደስ ይላቸዋል በዚያም በኢየሩሳሌም ሰማያዊት እየተመላለሱ የቅዱስ ጊዮርጊስን ስም ያከብራሉ በመሬታችን በቅዱስ ድንግል ማርያም በፍልሰቷ ቀን ደስ ብሏቸው ያመሰግናሉ ሰማያታት አለቃቸውን ቅዱስ ጊዮርጊስን ይከታተላሉ እንደ ንጉሥም አድርገው ያዩታል ቅዱስ ጊዮርጊስ በእስር ቤት ሳለ ቆሞ ሲጠልይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በእጁ የተገለጸ መጽሐፍ ይዞ በመንፈቀ ሌሊት በኮከባ አምሳል ታየው በዓለም ሁሉ ስምህ የተወደደ ወዳጄ ሆይ ሰላም ላንተ ይሁን ጠንክረ በርትተህ ንሳ ወዳጄ ስለ ስሜ ይህንን መከራ ተቀበልክ እመን አይንህን ወደ ላይም አንሳ ብርቶችን ልጆች በመካከላቸው ያለውን ንጉሥ የሚመስል ሰው የማይቆጠሩ ብዙ ሰዎች ይከተሉታል ሁሉም የሚያብረቀርቅ ልብስ ይለብሰዋል መጽሐፍ በእጁ ወደዚያ የሚወረዱ መጽሐፍ በእጁ ወደ ያዘውም ወረዱ ቅዱስ ጊዮርጊስም አቤቱ ጌታዬ እንዲህ በፍጹም ክብር የከበረ ይህን ያህል ህዝብ የሚከተለው ይህ ንጉሥ ማን ነው አለው ወዳጄ ቅዱሱ ነው ከልዳ ከልዳሶች ወገን የሚሆን እነዚህ ማህበረሰማታት ሊያጽናኑ መጥተዋል አለው ይህ ጌታ ይህን ከተናገረም በኋላ ተሰወረ ተብሎ በገርሉ መጽሐፍ እንደተጻፈ አሁንም ከሰማያታት ሁሉ የቅዱስ ጊዮርጊስን የክብሩን ብዛት ይሁ በሰማያታት ገር የነገስታት ክብር እንዳላቸው አግኝተናል ሌሎችንም እገሌ ንጉሥ ነው ይሏቸዋል ቅዱስ ግን ቅዱስ ግን አባ ጊዮርጊስ ቢባልም ክብሩ ከነገስታት ይበልጣል መበለቲቱ ሴትም ያን ጊዜ አመስግነዋለች በእሳት ፈሳሽ ውስጥም የሚኖሩ ሳጣን እግዚአብሔር ያከበረ ቅዱስ ጊዮርጊስ ለምንልን አሉት በጸሎቱ በአማላጅነቱ ኃይልም ያለ ወቀሳ አገባቸው የቅዱስን ስም ጠርቶ የሚያፍር የለም ክብሩ ከባህር አሸዋ ይበዛልና ምስጋናውን በአለም ሁሉ ነው በገድሉ ብዛት መጠን የተሰጠው እና ጸጋውም ብዙ ነው ዳግመኛም መበለቲቱ ሴት የክርስቲያን አምላክ ሰው መስሎ ወደ እኔ መጣ ብላ መስግናው ነበር ቅዱስ ጊዮርጊስ ግን እርሱ የአምላክ ባሪያ እንጂ አምላክ እንዳይደለ ነገራት አስታወቃት ምን እናገራለሁ ምንስ ተረጉማለሁ የቅዱስ ጊዮርጊስ ክብሩ ምስጋናው ብዙ ነውና ወሰንም የለውምና አንድ ሰው ከብዙ ገንዘብ አንዱን እንዲመርጥ ቢያደርጉት አይኑ ወደ ገንዘቡ እጅግ አዋቂ ካልሆነም ሊመርጥ እንደማይችል ከምስጋናው ብዛት የተነሳ ህሊና የተማረከ የተመረጠ ሰማያት ይህ ነው በእውነት ቅዱስ መባል ይገባዋል ሐዋርያው ቅዱስ ጴጥሮስ እናንተ የህይወት ድንጋይ እንደመሆናችሁ ለመንፈስ ቅዱስ ማደሪያ ለመሆን ተዘጋጁ እንዳለ እኔ ቅዱስ ነኝና እናንተም ቅዱሳን ሆኑ ያለበትም አለ የቅዱስ በነፍሱም በስጋውም ቅዱስ የተቀደሰ ስለሆነ ቅዱስ ተባለ በዳዊት ቃል የተናገሩ ብዙ ክብሮች ለሱ ተሰጥተዋልና ሥራቸውን ንጹሃን የሆኑ በሕገ እግዚአብሔር ጸንቶ የሚኖሩ ብፁሐን ናቸው አምልኮቱን የሚጠብቁ ብፁሐን ናቸው ተብሎ እንደተነገረ ሕገ እግዚአብሔርን በዘነጉ ሰዎች ምክር ጸንቶ ያልኖረ ሰው ምስጉን ነው የሚልም አለ ያዕቆብ ፈጣሪ ረዳቱ የሆነለት እምነቱን በእግዚአብሔር በፈጣሪው ላይ የጸናለት ሰው ምስጉን ነው መንግስተ ሰማያትን በምትሰብክ ወንጌልም ከእውቀት ነዳያንን የሚሉ ሰዎች ብፁዋን ናቸው መንግሥተ ሰማያት የእነርሱ ተብሏል ዛሬ የሚያዝኑ ብፁዓን ናቸው ደስ ይላቸዋልና ስለ ጽርቅ የሚራቡ የሚጠሙ ብፁዋን ናቸው ይጠግባሉና የሚያዝኑ የሚራሩ ብፁዋን ናቸው ለእነርሱም ይራሩላቸዋልና ይህን ሁሉ እንደ ወንጌል ቃል ፈጸመ ተፈትኖ ይህንን ሁሉ ታግሶ እግዚአብሔር ለወዳጆቹ ያዘጋጀውን የክብር አክሊል ወርሷልና የሰማይቶ የቅዱስ ጊዮርጊስ የክብር ስሞቹ ብዙዎች ናቸው በብርሃን ሃይማኖቱ ዓለሙን ሁሉ አብርቷልና የክብር ኮከብ ቅዱስ ጊዮርጊስ እያሉ የሚጠሩት አሉ። ደፍሮ በስቃዩ መሳሪያ ላይ አልፏልና ሰባ ነገስተንም ድላድ ድልነሷልና ኃይሉ ከእግዚአብሔር የተሰጠው ነውና ምድርንም ረግጦ ሙታንን ከመቃብር አስነስቷልና ስለዚህ ገባሬ ታምራት ቅዱስ ጊዮርጊስ እያሉ የሚጠሩትም አሉ። ሃያል የሚሉትም አሉ። በጸሎቱ ወንበሩን ከድርቀቱ አለም ልሞታልና። ታምራቱ ድንቅ ሥራ ዘወትር ይደረጋል መናፍቃንን በማጥፋት ኃይሉን ገለጠ አብያተ ክርስቲያናትን በጉልበቱ ለማፍረስ ያሰበውን የዲዮቅልጥያኖስንም የልቡን ትቤት ያጠፋች በቅዱስ ጊዮርጊስ ላይ ያደረችው ያደረችው የሚቻላት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ኃይል ናት ዳግመኛም ከመቤታችን ከቅድስት ድንግል ማርያም ታምር ጋር የሚተባበር ታምር እርሱ ድል አድራጊው የልጁ አሽከር ነውና ጻድቁ እርሷ ባዘዘችው ጊዜ ታዘዘ የመቤታችንን ታምር በሚናገር መጽሐፍም እንደ ተናገረ እስላሙ ቃዲ እነዚህ ቤት ተባለውን በደበደበው ጊዜ ያለ ውድ በግድ እስላም ያደርገው ዘንድ አስሮት በነበረ ጊዜ ወንድሙ ቄሱ ታግ ወደ ቤተ ክርስቲያን ገብቶ ወንድሜን ከስራት ካላዳንሹ ለሰው መዘባበቻ እንዳልሆን ግደኝ እያለ ከመቤታችን ከቅድስት ድንግል ማርያም ስልፊት አለቀሰ ከልቅሶም ብዛት የተነሳ ደግሞ ደክሞ ከመቤታችን ከቅድስት ድንግል ማርያም ሰል ግርጌተኛ መቤታችንም ተገለጠችለትና አትፍራ ወንድምህስ ነገ በሃይማኖቱ ይመጣል ቅዱስ ጊዮርጊስ እንዲጠብቀው አድርጌዋለሁና አለችው በዚህች ለሊት ቅዱስ ጊዮርጊስ በፈረስ ተቀምጦ በእጁ የተሳለ ሰይፍም ይዞ ለቃዲ ታየው ክርስቲያኑን በሃይማኖቱ እንዳለ ባሰደው ቸብቸብ ወሆነ ቆርጣhallው ማለው ቃዲም ጽኑ ፍርሃትን ፈራ ማለዳም ነዚህ ጠርቶ ሂድ ታየኝ ስለዚህ አፈረሰኛ በደህና ሰደሃለሁ በሃይማኖት እንደ ጸና አለው ባዘዘችም ባዘዘችውም ትዛዝ ዲያቆኑን ስላዳነችው የነቤታችን የቅድስ ድንግል ማርያም ክብሯ በቅዱስ ጊዮርጊስ ዘንድ እጅግ ከፍ ያለ እንደሆነ ታወቀ መላእክትንም ብታዛቸው ኖሮ የታመነባትን ያን ሰው በጠበቁት ነበር ነገር ግን ድንግል ካደረገችለት ታምራት ጋር የተባበረው የሀያሉ የቅዱስ ጊዮርጊስን ስም ይጠራ ዘንድ ከመከራው ሰወረችው የተማጸነባትን ያንን ሰው ይጠብቀውም ዘንድ ቅዱስ ጊዮርጊስን ላከችው እንጂ ዛሬ የፍልሰቱ ባል ከፍልሰቷ በዓል ጋር በሰማይ አንድ ሆነ ከቤተ ክርስቲያን መምህራን እንደተረዳ ነውም በዓሉ የታወቀ ነው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ዛሬም ዘወትርም እያሉ መጸለይንም አስተማሩ ለእግዚአብሔር ምስጋና ይሁን ለእኛም በሰማታት አለቃ በቅዱስ ጊዮርጊስ ጸሎት ይልቁንም አምላክን በወለደች በመቤታችን በቅድስተ ቅዱሳን በድንግል ማርያም ማላጅነት ቸርነቱና ርህራሄው በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን ከሰው ወገን በእግዚአብሔር ዘንድ እንደ እሷ ያለ ክብር ያገኘ የለምና ነቢያትም በእሷ ይከብራሉ እርሷ ልጃቸው ትባላለችና የትንቢት ቃላቸው በእርሷ ስለተፈጸመ ተፈጸመ የማይጸኗ ፍሬ ኢየሱስ ክርስቶስን መርጧቸዋልና ስለዚህም መንግስተ ሰማያት ለርሷ ነው እንዲሁም ይህን ሰማያት በባለመዋልነት ክብር ታከብረዋለች እርሱ የልጇን ፈቃድ የፈጸመ ታማኛ አገልጋይ ነውና የሰማያት አለቃ የቅዱስ ጊዮርጊስን የክብሩን ብዛት ታምራቱንም በየወገኑ ነግራችሁ ዘንድ ቃለኝ ስሙ የሰማያት የቅዱስ ጊዮርጊስ ረዴትና በረከቱ አማላጅነቱን በአገራችን በኢትዮጵያ በህዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኖር አሜን አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳያዪቱን አነስተኛ መባም እንደተቀበል ለሁልጊዜም የሚያገለግሉ አራፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል ቅዱሳን ነቢያት የወንጌልን ሰባኪያ ነዋርያት ሰማይታትና ጻርቃን ስጓሃን መላእክትና ፍጹማ እንደናገል እንዲሁም ደጋጎች መነኮሳት ሆይ ልጃ ቄሳይ ላይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛውም የተረገመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ህሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስመር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድሃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ህዝበ ክርስቲያንን ሁሉ በቸርነቱ ለዘላለሙ ይጠብቀን ከዚህ ከታዘዘ መቅሰፍትም ይሰውረን የሰማያዊቱ የቅዱስ ጊዮርጊስም ረዴትና በረከት ሁላችንንም በቸርነቱ ይጠብቀን አሜን አቡነ ዘበ ሰማያት